ይህ የአዲስ 1879 የግርጌ ማስታወሻ ነው። ዛሬ በዓለም ዙሪያ የሚገኘው ህዝበ ሙስሊም ካሏቸው 3 አበይት በዓላት መካከል አንዱ የሆነውን ኢድ አላድሃን እያከበሩ ነው። አረፋ ተብሎም የሚታወቀው እስላማዊ ቅዱስ ቀን በአመተ ሂጅራ መሰረት በጨረቃ አቆጣጠር ዙልሂጃ በተባለው 12ኛው ወር 10ኛ ቀን ዘንድሮ በፀሐይ አቆጣጠር ሰኔ 21 ቀን 2015 ዓመተ ምህረት ላይ ውሏል። የመስዋዕት በዓል ተብሎ የሚከበረው ኢድ አላድሃ ነብዩ ኢብራሂም ልጃቸውን ኢስማኤል ለመስዋዕት ሲያዘጋጁ በምትኩ በግ ለመስዋዕት የቀረበበት መሆኑ ድርሳናት ያመለክታሉ። በሌላ ታሪክም አረፋ አደምና ሐዋ ከጀነት ወጥተው ረጅም ጊዜ ተለያይተው ከሰነበቱ በኋላ በአራፋት ተራራ በመገናኘታቸው ወአረፍተኒ ወአረፍቱ አወቅሽኝ አወቅኩ በመባባል ዳግመኛ መገናኘታቸው የሚታሰብበት ዕለት መሆኑም ይወሳል። የመስዋዕት በዓል ተብሎ የሚከበረው ኢድ አልአድሃ በሙስሊሞች የቀን መቁጠሪያ ውስጥ በጣም አስፈላጊው በዓል ነው። ስለ አረፋ የሚያወሳ አንድ ጽሑፍ እንደ ጠቆመው በዓሉ ኢድ አልካቢር በመባልም ይታወቃል። ትርጉሙም ታላቅ ኢድ ማለት ነው። በኢስላሚክ የቀን መቁጠሪያ 12ኛና የመጨረሻ ወር የሚከበረው ኢድ አልአድሃ ወደ መካ የሐጅ ጉዞ ይደረግበታል። የወሩ መጠሪያም ዙልሂጃ ትርጉሙ የሐጅ ወር ነው። በቅዱስ ቁርአን እንደተገለጸው ኢብራሂም ልጁን ሊሰዋ ሲል ከሰማይ ድምፅ አስቆመውና በእርሱ ምትክ ሌላ ነገር ታላቅ መሥዋዕት አድርጎ እንዲከፍል በግ ፈቀደለት። በኢድ ወቅት ሙስሊሞች በግ ወይም በሬ በመባረክ ያከብራሉ። ቤተሰቡ ሲሶውን ለድሆችና ለችግረኞች ይለግሳል። ምጽዋትን በገንዘብ በምግብ ወይም በልብስ መልክ ቤት ለሌላቸው ወይም ለድሆች መስጠት ሌላው የኢድ አልአድሃ አረፋ ቁልፍ ባህል ነው። ኢብራሂም ልጃቸውን ለመስዋዕት ሲያዘጋጁ በምትኩ በግ ለመስዋዕትነት የቀረበበትን በመከተል ለአረፋ ሕዝበ ሙስሊሙ በጋርዶ ማዕዱን ይቋደሳል። የተዘጋጀውን ምግብ ከፊሉን ለድሃና ለሚያስፈልጋቸው፣ ሌላውን ለቤተሰብና ቀሪውን ለቤተ ዘመድ እንዲከፋፈል ያደርጋል። የአረፋ በዓል ከሚከበርባቸው አካባቢዎች በደቡብ ክልል የሚገኘው የጉራጌ ዞን ይጠቀሳል። ጉራጌና የባህል እሴቶቹ በሚል ርዕስ በዞኑ የባህል ጥናት በተዘጋጀው መጽሐፍ እንደተገለጸው አረፋ የእስልምና እምነት ተከታይ የሆነው የጉራጌ ተወላጅ በተለያዩ ሥራዎች ላይ ተሰማርቶ ከየሚኖርበት የተለያዩ አካባቢዎች ወደ የትውልድ ቀየው የሚመለስበትና በዓሉን ከወላጆችና ከቤተ ዘመድ ጋር በመሆን የሚያከብርበት ታላቅ በዓል እንደሆነ ይታወቃል። በመሆኑም የአረፋ በዓል በሥራ ምክንያት ተራርቆ የቆየውንም ሙስሊም የጉራጌ ተወላጅ ከያለበት አሰባስቦ የሚያገናኝም በዓል ነው። ለአረፋ በዓል የሚደረገው ዝግጅት በዓሉ ከመድረሱ ቀደም ብለው ባሉት ወራት ውስጥ የሚጠናቀቅ ይሆናል። በዚህም እናቶች ለበዓሉ የሚሆን መጪ ወይም ምርጥ ቆጮ፣ ቅቤ፣ ሚጥሚጣ ወዘተ ሲያዘጋጁ፣ ሴቶች ልጆቻቸው ደግሞ የመኖሪያ ቤቶችን በማስዋብ የመመገቢያ ቁሶችን በማጽዳትና ሌሎች ለበዓሉ የሚያስፈልጉ ቅድመ መሰናዶዎችን በማሟላት ሥራ ይጠመዳሉ። ልክ እንደ ሴቶች ሁሉ ወንዶችም ለአረፋ በዓል የሚያከናውኗቸው የሥራ ድርሻ አላቸው። ለማገዶ የሚሆን እንጨት ፈልጦ ማዘጋጀት፣ ለእርድ የሚሆን ከብት ማቅረብ በአባቶችና በወንድ ልጆቻቸው የሚከወን ይሆናል። ከዚህ በተጨማሪ የአረፋ በዓል ቀደም ሲል ተጫጭተው የቆዩ የሚሞሸሩበት፣ ሌሎች ደግሞ በቀጣዩ 3 ጉልቻ ለመስረት የትዳር ጓደኛቸውን የሚመርጡበትና በባህሉ መሠረት የሚያጩበትም ጭምር መሆኑንም ተወላጆች ያስረዳሉ።
سلسلت اي بيهرسب يعرفا بقالا كبابر يمسكتنا هدرقو يكرستنا تنات ابقا باسات تمودرسان يميكتلون اسفروال بسلت اي ليو دمكات يميستاو ببقالو ساموني ميجمرو يلجاقردوج جفرانو በየመንገዱ ያሉ ልጃገረዶች ካካቢያቸው ራቅ ብለው መሄድ በነጻነት የሚጫወቱበትና የሚጫፍሩበት ወንዶች ወጣቶችን በመሄድ አብረው ሲጫወቱ ለወደፊት የምትሆን የተዳራጋራቸውን የሚያጩበት ወቅት ነው። በዚህም የአረፋ በዓል በአብዛኛው የመተጫጫ የጋብቻ ወቅት ነው። በበዓሉ ዋዜማ የሚከበረው የሴቶች አረፋ ሲሆን የወንዶች ደግሞ የበዓሉ ስግደት በሚከናወንበት ዕለት ነው። በሴቶች አረፋ ክልፋን ወይም የተከተፈ ጎመን አተካና ወይም ቡላ አይብና ቅቤ የተለመዱ ባህላዊ ምግቦች ናቸው። እርዱ የሚከናወነው በበዓሉ ዕለት በሽማግሌ ከተመረቀ በኋላ ነው። የአረፋ በዓል በብረተሰቡ ከፍተኛ ትኩረት የሚሰጠውና ዝግጅት የሚደረግበት የተለያዩ የቤተሰብ አባላት የሚገናኙበት ስጦታ የሚለዋወጡበት ትዳር ያለያዘ የሚተጫጭበት ትዳር የሚመሰርቱበት በዓል በመሆኑ አስፈላጊና ጠቃሚ ነው። አረፋ ታላቁ ኢድ ለመላው የእስልምና እምነት ተከታይ እህት ወንድሞቻችን እናት አባቶቻችን እንኳን ለ1444ኛው የኢድ አልአድሃ በዓል አደረሳችሁ መልካም በዓል ይሁንላችሁ ብሏል አዲስ 1879 አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን ስለአብሮነታችሁ ስለወዳጅነታችሁ ከልብ እናመሰግናለን በቀጣይ እንዲሁን እናማረብን ተመለሰን እንመጣለን እናመሰግናለን አዲስ 1879